በመድረኩ የተገኙት በልዩ ወረዳው የብልጽግና ፓርቲን በመወከል ለተወካዮች ምክር ቤት በእጩነት የቀረቡት በሚኒስትር ማዕረግ በጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ዘርፍ አስተባባሪ አቶ ሞገስ ባልቻ እንደገለጹት ብልጽግና ፓርቲ የዲሞክራሲ ምህዳሩን በማስፋት ሁሉም በሰለጠነና ዲሞክራሲያዊ በሆነ መንገድ መንግስትን የሚመሰረትበት ሁኔታ ለማረጋገጥ የሚያስችሉ በርካታ ተግባራት ሲያከናውን ቆይቷል። ሀሳቦችና አማራጮች ለህዝቡ እያቀረበ ህዝቡ በሰለጠነና በዲሞክራሲያዊ አግባብ መንግስትን የሚያቆምበት ሉዓላዊ ስልጣኑን ተግባራዊ የሚያደርግበትን ሁኔታ ለማረጋገጥ የሚያስችል ትልቅ የዲሞክራሲ ኩነቶች ሲከናወኑ ቆይተዋል። በሀገራችን ያለው ብዝሃነት ለመለያየት ምክንያት ሊሆን እንደማይገባ የተናገሩት ኃላፊው ብልጽግና ፓርቲ ኢትዮጵያን የሚመጥን ሚዛናዊ የፖለቲካ ሀሳብ ይዞ መራመድ በተለይም ለአዲሱ ትውልድ ጠቀሜታ የጎላ በመሆኑ ይህንኑ በጎ ጅምር ተጠናክሮ እንደሚቀጥል አስረድተዋል። በመሆኑም ወንድማማችነትና አንድነትን በማጠናከር በዘርፉ የተጀመረው ስራ ውጤታማ ለማድረግ በየደረጃው በሚደረገው ጥረት ህብረተሰቡና ሌሎች ባለድርሻ አካላት አስፈላጊውን ድጋፍና ተሳትፎ እንዲያደርጉ ጥሪ አቅርበዋል። ብልጽግና ባለፉት 3 ዓመታት በርካታ ፈተናዎች እንዳጋጠሙት በመጥቀስ መንግስትና ህዝብ ተቀናጅተው በመንቀሳቀስ ፈተናዎቹን በጽናትና በጥበብ ማለፍ መቻሉን ገልጿል። መንግስትና ህዝብ ተቀናጅቶ አንድ ላይ በጋራ በመንቀሳቀሱ በርካታ ፈተናዎችን በጽናት በጥበብ አልፈን ዛሬ ላይ ደርሰናል። ሌሎች በውስጥም በውጭም የሚያጋጥሙ ፈተናዎችን እጅ ለእጅ ተያዘን በህብረት ቆመን እነዚህን ፈተናዎች እንሻገራለን። ይህም ልዩ ወረዳ ዋና አስተዳዳሪ አቶ ሳሙኤል ገብረ ሚካኤል በበኩላቸው የመርሃ ግብር ዋና ዓላማ ምርጫው ፍጹም ሰላማዊና ዲሞክራሲያዊ ሆኖ እንዲጠናቀቅ ለማስቻል ያለመ ከመሆኑም በተጨማሪም በሀገሪቱ የተጀመረውን የመደመር የአብሮነትና የወንድማማችነት አስተሳሰብ ጎልብቶ ሀገራዊ ብልጽግና ለማረጋገጥ ያለመ መሆኑን ገልጿል። ጠንካራ ውስጣዊ አንድነትን በመፍጠር ፈተናዎችን አልፎ ህብረተሰቡ በየደረጃ የሚያነሳቸውን የልማት ጥያቄዎችን በመረዳት ፈጣን ምላሽ እየሰጠ ለሚገኘው የብልጽግና ፓርቲ ምስጋና ሊሰጠው ይገባል ብለዋል። ህብረተሰቡ የሚጠይቀውን የልማትና የመልካም አስተዳደር ጥያቄዎች በውኑ ተረድተው ፈጣን ምላሽ እየሰጠ ያለው የለውጡን መንግስት የሚመራውን የብልጽግና አመራር እውቅናና ክብር እንድትሰጡ በታላቅ አክብሮት እጠይቃለሁ። የሰልፉ ተሳታፊዎች በሰጡት አስተያየትም ካርድ መውሰዳቸውን ተናግረው ምርጫው ሰላማዊ እንዲሆንም የድርሻቸውን ለመወጣት መዘጋጀታቸውን ገልጿል። የትኛውም ፓርቲ ዲሞክራሲያዊ፣ ፍትሃዊ፣ በህዝቡ ዘንድ ቅቡልነት ያለው ምርጫ ሆኖ እንዲያልቅ የራሴን አስተዋጽኦ ለማድረግ ኃላፊነትን ለመወጣት ዝግጁ ነኝ። ወጣቱም ቢሆን ሰላም ከማስጠበቅ አንጻር የድርሻውን እየተወጣ ነው ያለው። በሀገራችን የውስጥ ጉዳይ ላይ ጣልቃ የሚገቡ አካላትን እንደሚያወግዙ የጠቆሙት ተሳታፊዎቹ መንግስት ጠላትን ለመመከት በሚያደርገው ማንኛውም እንቅስቃሴ ላይ የሚጠበቅባቸውን ለማበርከት ዝግጁ መሆናቸውን አስረድተዋል።